ከአስተማሪዋ ጋር በሩ ላይ ስንደርስ አውግቸው ከፍኖትና ከዳንኤል ጋር ቆሞ ወደ ግቢ ውስጥ ያማትራል። ፍኖት ብላ ተጣራች አስተማሪዋ። አቤት፣ መግባት ትፈልጊያለሽ? ፍኖት ግራ ተጋባች። አውግቸው አጉረጠረጠባታል። ፍኖት፣ እዚህ ጨዋታ ብቻ ነው እሺ? ትምህርት የለም አልኳት ጣልቃ ገብቼ። መምህር አውግቸው ክፉኛ ገላመጠኝ። ፍኖት ላጥ ብላ መጣች። ስፈራ ስቸር ተጠግቻት እጇን ያስኳት ዝም አለችኝ። መምህር አውግቸው፣ እነዚህን ስራ ፈቶች ተዋቸው፣ ና እንሂድ፣ ና እንሂድ በልቴ ና አለና ዳንኤልን ይዞት በመጣበት መመለስ ጀመረ። እሰይ! አውግቸውም ኩም ብሎ ተመለሰ። እኔም አንጀት ይረሰረሰ። አስተማሪዋን እና ፍኖትን ምሳ ልጋብዛችሁ ብላ ወደ ጫካ ይዛን ገባች። እግረ መንገዳችንን ሙዚቃ የሚሞዝቁት፣ ስዕል የሚስሉት፣ ቅርጻ ቅርጽ የሚቀርጹት የሚውሉበት ጥበብ መንደርን አየን። በግቢው ውስጥ አይቻቸው የማላቅ ብዙ አይነት የሙዚቃና የስዕል መሳሪያዎች አሉ። ብዙ ጅምርና ያላለቁ ስዕሎች የተሳሉባቸው ሸራዎችና ቅርጻ ቅርጾች ግቢውን የፈረሰ ከተማ አስመስለውታል። ትልቁ ጫካ ውስጥ ስንገባ የሆነ አፈር ገፊ ሰውዬ ተቀበለን። የጫካው ዘበኛ ወይም አትክልተኛ መስሎ ነበር። እጁም ልብሱም አፈር ባፈር ነው፣ ግን አረንጓዴ መንደር የኖረ የእጽዋት ሊቅ ነው አሉ። ምሳ የምንበላው እሱ ቤት ነው። እውነትም እየተጓዘን ሰውየው ስለ ዛፎቹ ተፈጥሮና አበቃቀል ሲያወራ አፍ ያስከፍታል። ዛፎችን ሰው አስመስላቸው የሆኑ የማይናገሩ የማይጮሁ ግን በዝምታ የሚወለዱ የሚያድጉ የሚያመርቱ የሚያረጁና የሚሞቱ ሰው መሳዮች። የሰውየው ቤት ራሱ በዛፍ ላይ የተሰራ ነው። ወፋፍራም ዛፎች ወገባቸው ላይ ተከርክመው ላያቸው ላይ ነው እንደ ቆጥ ቤቱን የሰራው። ቤቱ ውስጡም ውጩም ተጀምሮ እስኪያልቅ ድረስ እንጨት ብቻ ነው። ከሳሎኑ ሌላ ሁለት ክፍሎች አሉት። ከአንደኛው ክፍል የተጠበሰ ስጋ ሽታ ሆዴን እያስጮኸው ነው። ራስ፣ የሚዳቋ ስጋ ትበላል? አለ ሰውየው። አሁን የታደነ ትኩስ ነው። ቅድም አዳኞቹ ሲያባርሯት የነበረችው ሚዳቋ ትዝ አለች። ሰውየውም እሱ በሚንከባከበው በዚህ ጫካ ውስጥ የሚያድን ሰው ሁሉ ከሚገለው አውሬ አንድ እግሩን ለሱ እንዲሰጥ ደንብ መኖሩን ነገረን። እውነትም ሚዳቋም ቅድም ያየኋት ናት ማለት ነው። የሚዳቆ ስጋ ልበላ ነው ታድዬ? በእርግጥ ከዚህ በፊት የሚዳቆ ስጋ ብዙ ጊዜ በልቻለሁ፣ ግን በምኞት ብቻ ነው። አባዬ ድሮ ድሮ እንዴት ሚዳቆና ቡሃር እንደሚያድኑ እግሯን ገንጥለው እዛው ሜዳ ላይ እንደሚጠብሱና እንደሚያጣጥሙ የጥፍጥናውን ልዩነት ወዘተረፈ ሲተርክ ምራቄ አፌን ሞልቶት እወጣለሁ። ስለዚህ ብዙ ስለሰማሁት የዓመት በዓል ቤታችን ከሚታረደው በግ ይልቅ የሚዳቆ ስጋ ይናፍቀኛል። እንደኛ ቤት ሰራተኛ አመለን የምትመስል ሴት ከማዕድ ቤት ትወጣለች ብዬ ስጠባበቅ ራሱ ላይ እንደ ቄስ ነጭ ጥምጣም፣ ወገቡ ላይም እንደማየ መቀነት ሸብ ያደረገ ወንድ ሰውዬ ከአንዱ ክፍል ብቅ አለና በመጥበሻ ላይ እየተንተሸተሸ ያለ ትኩስ ስጋ አምጥቶ ከፊታችን ቁጭ መጀመሪያ ትኩሱ ስጋ ቆረስኩና በእንጀራዬ ጠቅልዬ አባዬ ለማዬ እንደሚያደርገው ለፍኖትዬ ባርኮት ላጎርሳት እጄን ዘረጋው። አንተ ንፍልል ከናካቴው መሄዱንም ተውከው። እንዴት እንደው እንዴት እንዴት ሌላው ቢቀር ትምህርት ቤቱን ሄደ ተሳልመውና እንጂ ምሳውም ከጉሮሮ እንዲወርድልህ የሚል ንግግርና የእግር ኮቴ የሰማሁ። አቤት አቤት፣ እንዴት ጧ ብለህ ተኝተሃል? እኔን ቁፋሮ ሲያናውዝ ሁሉ ይህ ስራው በስቶብ ጥናቱ ሲያጉላልህ አይደል? ይሄ መጨረሻ ላይ የሰማሁት ያለው አነጋገር የሆነ ድሮ ድሮ የማቀ ይመስለኛል። ከዚያ በፊት ስሰማው ከቆየሁት የአስተማሪዋ ንግግር ጋር በመልእክትም በልስላሴም አይገጥምም። ይጎረብጣል። የእግር ኮቴው እየቀረበ ሲመጣ የትም ሳይሆን እዚያው ሻሎም መኝታ ቤት በእንቅልፍ ሰመመን ውስጥ ሳልሆን እንዳልቀረው ክፉኛ ጠርጥሬ ፈራው። ከሆነ መንቃት አልፈልግም። አንተ ንቆ ነው ዛሬ ሰኞ መሆኑ ጠፋ? አሁን ያባዬ እንደሆነ ድምፁ በማያሻማ ሁኔታ ለየሁት። መኝታ ቤት ያስተጋባ። አይኔን ገለጥ ሳደርግ አባዬ ካልጋያ አጠገብ ቆሞ ቁልቁል ያፈጥብኛል። እሺ
من قاتون سلنكا من على لفنوت اسكاغور ساتن قام بيتبك اينور دموس قالو اترو انديت اباي يونه قسقاشو عندي عينت عالم بايهون تابا انقوان اتكسقسي كن اسوا دمو يلتش مسل قدما سرا هيدالچ ይህንን ያሰላሰልኩ አይኔ እንደተገለጠ ነው ለካ በትት ብሎ ከመነሳት ይልቅ አባዬ ላይ መልሼ ያፈጠጥኩበት ብዙ ቆይቻለሁ አባዬ አንዳንድ ጊዜ ትንሽ ብስጭትና ብዙ ግርም ተጫረበት ነገር ሲገጥመው ፊቱ ላይ የምትወጣ የሆነች ሸረኛ ፈገግታ አለች አሁንም ያችን ተንኮለኛ ፈገግታ ያያዩዋት ነው መነሳት ፈለኩ ግን የሆነ ከሽባል ጋዬ ላይ ሰፍቶ የሚይዘኝ ነገር አለ የራሱ ያባዬ ጥላ ነው መሰል አልቻልኩም አባዬ ባሰተናዶ ካሁን አሁን በጥፊ ወይ በርግጫለኝ ይያልኩ ስፈራ እንዴት ከሰው ሁሉ ለይቶ ለሞት የቀረበ እንቅልፍ እንደሰጠህ እኮ ነው የማይገባኝ በየሌቱ አፈር ልሰ የምትነሳሰው አንተን አየሁ ከመኝታ ቤት ይወጣ ይሄደ አልዓዛር እንኳን ከመቃብር ሲነሳ እንዳንተ አልከበደው ያንተን ያህል ጊዜ አልፈጀበትም ማነሽ አማረች እኔ እንደምታውቂው ልጅሽን ከሞት ቀስቅሽው እኔ እንኳን ሳይደበድበኝም አልቀረ ያፈጥብኛል ያባዬ ጥላካ ጠገብ ሲገፈፍ ቀለለኝና ብድጋልኩ ተመልሶ ከመጣ ያለ ምንም ጥርጥር ዱላ እንደሚከተለው ቂያለው በጧቱ ሁለት ጊዜ ላለመደብደብ መነሳት አለብኝ መቼም የመምህራው ግጭው ድርሻ እንደተጠበቀ ነው አርፍጄ እንደምደርስ ጥርጥር የለውም በጠቅላላ ልብሴን ለመልበስ የፈጀብ ጊዜ ታባ ማሰሪያ የሌለውን ጫማዋን አንድ ግሩም ብቻ ለማጥለቅ ከሚወስድባት ጊዜ አጥራል ፊቴን ታጠብኩ ከመአለት ዋህረጨውት ቢባል ይሻላል ቁርሴን ግን የመጣ ይምጣ ብዬ ጨርሼ በላሁ የተንዛዛና የሚያበግን ጊዜ ፈጀብኝ ደብተሮች የምፈልጉ ነው እዚህ ቤት ግን ሁል ጊዜ ቀዳሚና ሁድ በመጣ ቁጥር ሆነ ብሎ የኔን ደብተር በየስርቻው የሚደብቅ ሰው ያለ ይመስለኛል አርብ ዕለት ስትመጣ መቼ የምትጥለበትን ታውቀዋለህና ትለኛለች ማዬ እንዲህ ሰኞ ሰኞ ደብተር ፍለጋ ስራውጥ ስታየኝ በርግጥ ሁል ጊዜ አርብ አርብ ከተመርት ቤት ተለቀን ወደ ቤቴ ስመጣ እንግዲህ ተመልሼ ደብተር የሚይዝ ትምህርት ቤት የሚሄድ አይመስለኝም ደብተሮቼ ሁሉ ስራቸውን የጨረሱና ከዚህ ወዲያ ለዘላለም የማያስፈልጉ ይመስለኛል ይሄ ሰኞ የተባለ ቀን ነው እንጂ ቶሎ ቶሎ እየተመላለሰ ጉድ የሚያረጋኝ መምህራው ግጨው ሁሉም ቀን እኩል 24 ሰዓት ነው ቢልም እስከዛሬ ብዙም አላሳመነኝም ከቀኖች ሁሉ ቶሎ ደርሶ ግን ቶሎ ዞር የማይለው ሰኞ ነው አራቀስ የልጅቷ ልብስ ደሞ ምን ያድርግ ነው የምትለው አለችማዬ ደብተር ፍለጋ የታባን ቁም ሳጥን ከፍቺ የተደረደሩ ልብሶቿን ስብረቃቀሳይታ እውነቷን ነው ቢጨንቀይ ነው እንጂ እዚህ ውስጥ እንዴት ይገባል በመጨረሻ ከሳሉንም ከመኝታ ቤትም አፈላልጊ አምስት ደብተሮች አገኘው ገና ስድስት መሙላት አለበት ነገር ግን የቀረውን እስከማገኝ እዚሁ ያለው ስድስተኛው ክፍለ ጊዜ ሊደርስ ይችላል ስለዚህ ወጥቼ ተፈተለው ትምህርት ቤታችን ለቤታችን ቅርብ ነው ትንሽ እንደሮጥኩ ከርቀት የትምህርት ቤታችን በር ሰው በስቶበት ይታየኛል ስራ የበዛበት ይመስላል ያው የተለመደው የጧት ጧት የመምህራው ግቸውና ያርፋሽ ተማሪዎች ትርኢት መሆኑ ነው በሩ ላይ ደረሱ መምህራው ግቸውም ምኞቱን አሳካ እኔም ለበቁ ያደነደነውን ጀርባዬን እያሸው ወደ ክፍል ገባሁ ግን አላለቀስኩም በህልሜ ያየሁት ደስታ እስካሁን አልለቀቀኝም ኧረ በታባ በራስ አለም ተሽከረከርኩበት ሽርሽር ማለት እንደዚህ ነው ለካ እኛ ትምህርት ቤት ስለ ሽርሽር እንማራለን እንዘምራለን እንጂ ሽርሽር አናውቅም መምህራው ግጨው ማስተማር ያስጠላው ቀን ዶክተር ምናምን ሳይዝ ባዶ እጁን ወደ ክፍል ይገባና አሁን የሽርሽር ትዝታውን ትዘምራላችሁ የማይዘምር ሰው ካለ አለቃ መዝግበ ታቆያኛል የሚል ቀጭን ትእዛዝ አስተላልፎ ይወጣል ከዚያ በኋላ ይክፍሉ አለቃ ጀምሩ ካለበት ቅጽበት አንስቶ የሽርሽር ትዝታው ትዝታው እስከ መቼም አንረሳው የሚለውን መዝሙር ለተከታታይ 40 ደቂቃ ድምጻችን እስኪዘጋን ዘምራለን መሃል ላይ በአዝማቹ ፋታ እንኳን የመቀዛቀዝ ምልክት የታየበት ተማሪ ከየት መጣ ያልተባለ ብርቱ ያለቀው ኩርኩም መሃል አናቱ ላይ ያርፍበታል ኩርኩሙ ከጥንካሬው የተነሳ ብዙ ጊዜ አልታሰበ ንፍጥ ያስከትላል ከባሰ ተማሪው ስሙ በጥቁር መዝገብ ላይ ይሰፍራል በረባሽነት ተመዝግቦ በኋላ መምህራው ግቸውን ከመጋፈጥ ያለቀው ኩርኩም በስንት ጣዕሙ ስለዚህ የተሻለው አማራጭ ኩርኩሙን ዋጥ አድርጎ ድምጽን ጮክ አድርጎ እንደገና መዘመሩ መቀጠል ነው በየአመቱ የኢህአዴግ በዓል ሰሞን በቴሌቪዥን የሚመጣ ያልተንበረከክነው የሚል የሆነ አንድ መዝሙር አለ ወንድም ዓለም አብሮ ይዘምረዋል አንጎላችን በኩርኩም ተበጥብጦ መዝሙራችንን የማናቋርጥ በህመም ያልተሸነፈ ጥዑም ድምጽ የምናወጣ
ያልተንበረከክንስ እኛ? አልፎ አልፎ ሲብስ ከኩርኩሙ ብርታት የተነሳ እንባው በጉንጩ ላይ የፈሰሰ ስለሽርሽርና ስለመዝናናት የሚዘምር ተማሪ ማየት የተለመደ ነው። ተደብዳቢው አጸፋ ለመመለስ እንዳይቃጣ ነው መሰል ብዙ ጊዜ የክፍል አለቃው የሚሆኑት በአካልም ሆነ በድሜ ከሌሎቻችን ገዘፍ ያሉ በጭካኔም የማይታሙ ተማሪዎች ናቸው። ብዙዎቹ በረኝነት ወይም በኑሮ አለመመቻቸት የትምህርት ቤት መግቢያ በር ተላልፏቸው ከረፈደ የገቡ ናቸው። ያንዳንዶቹ አለቆች ጭካኔ እንዴት ያለ ድሜ ከናንተ ፈልፈላዎች እኩል እንማራለን የሚል ቀናት ይመስለኛል። እኔ ግን የገረመኝ አዳሚ የሽርሽር ትዝታው ስትል የት የተንሸራሸረችውን ነው። ሽርሽር የሚባል ሄደን የማናቀውን? እኔ ግን በራስ ዓለም ተንሸራሸርኳት። ከእንግዲህ ላንቀ እስኪዘጋ ብዝምር እንኳን ያምርብኛል። የጀርባዬን ጥዝጣዜ በህልም የሽርሽር ትዝታዬ ለመርሳት ጥረት እያደረግኩ ሳለ ራሱ መምህር አውግቸው ለመጀመሪያ ክፍለ ጊዜ ገባ። ይሄ ሰውዬ ግን የሆነ ለትዝታ እንኳን ፋታ የማይሰጥ ሰውዬ ነው። ኧረ በሞትኩት! ዓርብ ዕለት የቤት ሥራ አልተሰጠንም እንዴ? ምን ትምህርት ነበር? የሆነ የቤት ሥራማ ተሰጥቶን ነበር። ካልጠፋ ጊዜ ሁልጊዜ የቤት ሥራ እንደተሰጠን ትዝ የሚለኝ ልክ መምህር አውግቸው ወደ ክፍል ከገባ ወዲያ ነው። የፈራሁት ሁለት ጊዜ መገረፍ ላይ ቀርልኝ ነው። መምህር አውግቸው ቅድም ከትምህርት ቤቱ በር ላይ በእኔና በእኔ ቢጤ አርፋጆች ጀርባ ላይ ያጋመሳትን ለበቅ ወደ ክፍል ሲገባ ቶሎ ከመቀመጫቸው ብድግ ባላሉና ጥቂት ተማሪዎች ላይ ቋጭቷት ሲያበቃ ስም መጥራት ጀመረ። እሱ ስም ሲጠራ ሁሉም በተጠንቀቅ ተጠባብቆ አቤት የሚል ቢሆንም አንዳንዱ ያልታደለ ደህና ሲጠባበቅ ቆይቶ መጨረሻ ላይ የእሱም ስም ሊደርስ ሲል ይዘነጋውና ይያዛል። የዛሬው ባለተራ ወንድ ይፍራው ነው። መምህር አውግቸው ሀብታሙ፣ አቤት። ማርታ፣ አቤት። ራስ፣ አቤት። ወንድ ይፍራው፣ አቤት የሚል መልስ ጎደለ። ጸጥታ። ወንድ ይፍራው አለ መምህር አውግቸው በድጋሚ። ከወረቀቱ ቀና ብሎ አይኑን ወደ ወንድ ይፍራው ላከ። ወንዴ ሁለተኛም ተጠርቶ አቤት ሳይል ሲቀር ትምህርት ቤት ያልመጣ መስሎኝ ነበር። ግን አለ፣ ያው ወንበሩ ላይ ተሰይሟል። ቀርቶ ቢሆን ይሻለው ነበር። ስሙ ለመጀመሪያ ጊዜ ሲጠራም ልጦታል። የሰማ አይመስልም። የሁለተኛውን ግን ግጥም አድርጎ እንደሰማ ያስታውቃል። ስም ጥሪን ያለ ግርፋት ለማሳለፍ ወሳኙ የመጀመሪያው ጥሪ እንዳለፈው ሲያውቅ ደንግጦ አቤት ማለት አቃተው እንጂ የሁለተኛውን እንደሰማ እርግጠኛ ነኝ። ያው ራሱን መምህር አውግቸውን እያየው ነው። ምላሱ ከተናጋው ሳይጠበቅበት አልቀረም። መምህር አውግቸው ለሶስተኛ ጊዜ ወንድ ይፍራው አለ፣ ከመናደድ አልፎ ወደ መገረም ወሰን እየገባ። ወንድ እስካሁን መምህር አውግቸው ላይ እንዳፈጠጠ ነው። አሁን አቤት ከማለት ይልቅ አረ እኔ አይደለሁም የሚል ይመስላል። አብሮ የምትቀመጠው ራሄል ልታነቃው ሞከረች። ወንድ ይፍራው አለ መምህር አውግቸው ለአራተኛ ጊዜ ወደነ ወንድ ወንበር እየተራመደ። ወይ ፍንክች አባቢለው አለች። ወንዴ ዛሬ አቤት የሚለው ቃል የት እንደደረሰበት እንጃ። ለነገሩ ከእንግዲህ አቤት ቢልም ባይልም ለውጥ የለው። ይልቅ ቀጣዩ መርሃ ግብር ምን እንደሆነ ጠንቅቆ ስለሚያውቅ አቤት በማለት ፋንታ በጸጥታ እጁን ለግርፋት እየዘረጋ ከመቀመጫው ተነሳ። በጣም የገረመኝ መምህር አውግቸው ሳይገርፈው ሲተወው ነው። ለዚህ ሶስት መላምት አለኝ። ወይ ሲገርፍበት ያረፈደው እጁ ዝሏል፣ ወይ ደግሞ ለበቁ ስላለቀበት ሌላ ከማስመጣት ብሎ ነው፣ አሊያም ወንድ ያል ወትሮ እንዲህ እያፈጠጠ ጸጥ ሲልበት ጊዜ ሳያመው እንዳልቀረ ጠርጥሮ ነው። ያም ሆነ ይህ እንደ ወንድ ያለ እድለኛ አይተን አናውቅም። መምህር አውግቸው ጥሪውን ቀጠለ። እሱ የአባት ስም ባይጠራም ተማሪዎቹ ግን አዝብጥ የሚለውን ራሳቸው ጨምረው እንደተለመደው ሳቁ። የሸጋው አባት አዝብጤ ስለሆነ ነው። የአዝብጤ ልጅ ዘላለም በአባቱ ስም እንደተሸማቀቀ ነው። ከዚያ የቃየል ስም ተጠራ። ሁልጊዜ ቃየል ሲጠራ በአዝብጥ የፈገገች አፉላ ቶሎ ትከደናለች። ማንም አይስቅም። አሁን እኔ የሚያኮራ ስም አለኝ አልልም፣ ግን እንደ ቃየል በከተማው ላይ ሁሉ የሚያወዛግብና የሚያስፈራ ስም ስለሌለኝ እግዚአብሔር ይመስገን። አባቱ ቃኤል ብለው አውጥተውለት ሲያድግ ሰው ይገድላል ተብሎ እየተጠበቀ ነው። የእሱ ስም ብቻውን ቢሆን አንድ ነገር ነበር፣ ግን አቤል የሚባል የአጎት ልጅ አለው። ታሪኩ እንዲህ ነው። የቃኤል አባት ጋሻ ሸሽምና ወንድማቸው በሽርክና ንግድ ይሰሩ ነበር አሉ። ኋላ የከረረ ጠብ ተጣልተው ተለያዩ። ሻሎም ገበያው መሃል ላይ ያለውን የጋራ መሬታቸውን እኩል ተካፍለው ጎን ለጎን የሸቀጣ ሸቀጥ ሱቅ ከፈቱ። ከዚያ በፊት ሁለቱም ሌሎች ብዙ ልጆች አሏቸው።
كتات علوه ديا وندم يوك أدمولي لالج جمارو سمونا ما بيلالوت كتلو غاشاشيشم ولدو لجاتشو ما نالوت كايل كايل ايشيشم كايل سيادوك سوي قد لالسلم يبال عابيل مواتون لالمون برتو تنكاكي عدرقال ياغوتو لجاي كربو كواسن نتشاوت كايل ان عابيل بيموتو عند بودناي هونو ككفلو كأني كتلو بود دك أبتن الساوي ميقرف لجك عائلنا لمسالي عبروتي تكمتو كدر بيسك أستماري ومان اندساك بايايم هيدوي مياجوالو كعائلنا سنفونو عدلم ساكو كعائل جواننا غراغر لجنو جن سمونو مسل ياسقرفوال فدو بزاو بيابكاترو نبر بك الدم بيتكرستيان يلجوش تمهرت سنمار سباكيو سلعبيلنا كعائل نبر يمياستمروت በቁጣይ መጽሐፍ ቅዱሱን ቃኤል ክፉኛ ሲገስጹት ቆዩ መጨረሻ ላይ የሆነ ምሳሌ ሊሰጡ አንዳችንን ለማስነሳት ሲፈልጉ ከአይናቸው ከፊታቸው የተቀመጠው ገራገር ልጅ ላይ አረፈ ናስያን ተጉብል ልጁ ተነስተው ከጎናቸው ቆመ መልካም ሰው መሆን ነው ያለባችሁ ልጆች እያሉ እጃቸውን ተከሸው ላይ ጣላ አደረጉ አሁን ለምሳሌ የብላቴና አሉና በመሳሊያቸው ሙሉ ብላቴና ይያሉ ከመዘልቁ ስሙን እየጠሩ ለመናገር ፈልገው ቆይ ስም ማን ነው አሉት ቃኤል ሰባኪው ግራ ገባቸው እንዳልሰሙት ራሳቸውን አሳመኑ ማን አልከኝ ቃኤል ረብስላሴ ማን ስም ለምሳሌ አይመችም ቃኑን ሙሉ ስደክመበት ያልኩበት ትምርት አፈረሰብኝ ዋቸለሰበት ብለው አስቀመጡትና ሌላ ተማሪ አስነስተው ምሳሌውን ሰጡ ቃኤል ከዚያ ወዲያ በክርስቲያን ሜዱን እርግፍ አደረጉት ወው የሰፈሩ ሰው በምን ተስማማ ሰው የሚገድልበት እድሜው እየደረሰ ስለመጣ ማመጽ መጀመሩ ነው የሂሳብ ደብተራችሁን አውጡ አለ መምህራው ግጭው ስም ጠርቶ ሲጨርስ የሂሳብ ደብተሬ ቤት የቀረው እንዳይሆን እየፈራው ደብተሮችን ማገላበጥ ጀመርኩ ተመስገን ላንተ ምን ይሳናል ሁለተኛው ላይ እሱ ነው ገለጥኩት መምህራው ግጭው ዛሬ የምንማረው ሲል እንደገና ሌላ ከባድ ረፍት ተሰማኝ ሂሳብ የቤት ስራ አልተሰጠንም ማለት ነው ቢሆን ኖሮ የቤት ስራ ያልሰራችሁ ኑጡ ብሎ ነበር የሚጀምር ከዚያ እንደተለመደው ጥቁር ሰሌዳው ላይ የቁጥር ማዕስ ይጽፉሉ የዛሬው ሂሳብ አለቀ ዛሬ እግዚአብሔር ይመስገንና ደምርም ቀንድስም አልተባልኩም